የዛራመት አሃ የዛራመት የማሙሽናት የዛራመት አሃ የዛራመት የሚጥያባት መከላከያውን ተጠቅመናል ተበላሽ አስወረዱት አስወረዱት አለሁልሽ አዎ ባክሽ አጎቴ ለራይድ ምናም ብዬ ተቀበልኩ ይገርም አንተ ዘንድሮን ከሰው ነው የምትቀበለው እንዴ ነው ከሰው ነው ቀሚ ነው ረከናት እሱ ከበቃ አንተ በቀረሳ ከሰማኝ አረ በእናትሽ የሰው የሰው አበይ ነው ረውጣ መስጠልና ዴራሲ ሙሉ እሺ ምንድን ነው የራስህ የምትይኝ አንድ ነገር የራስሽ ኖሮሽ አቀብ ምን አባ ከሳምንት ውስጥ ሞደው ከሳምንት ውስጥ ሞደው ኡድ ኡድ በጣም ሞደው ኡድ አልወደውም ኖ አርብ ቅዳሜ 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 እሱን ደግሞ ሞደው ክላስ ስማር በማርበት ታይም ላይ አርብ ያለችው ታይም ቅዳሜ ኡድ ኦሬዲ ኡድ ከገባ ያው ጀስት ያለው ታይም ይታወቃል እሳውን ደግሞ ስራ ላይ ነኝ ኡድን ደግሞ ሲመጣ ሁሌ ሰኞ ረማን ጊልዶ አልተቻለም በእናት ያባብዱ ያባብዱ ዘፈኖች እየወጣ ነው ጊልዶና ወክሷ ጊልዶ ያ ራስተው ላገባ ነው የሚለውን ዘፈን እየዘፈነው ነው አምጥዩ አይ አላውቁት አይ ማን አንቺ ብዙ ዘፋኛ አታቂማል እሺ አስቴርን ሳታቃት አንቺ ሁሌ ማታረጀው እዚ ጫጫው ምናን ያለሽ ምዘፍነው እንትን ለአዲስ አበባ ጊዜ ምናን ሁሌ ሚሊኒየም አዳራሽ ምዘፍነው ነው አምጥለው አውቅሻታ አላውቁት እሺ ቴዲስ ያ ቴዲ አፍሮ ላምባዲና ሚሎን ይዘፈነው ነው እንትዩ አውቁትም ባን ጋብዛለሁ ያልከኝ ምሳ ጋብዘኝ በእና አርቦኛል የምን ምሳ ያ ቅድም ጋብዛለሁ ያልከኝ ነው ጠዋት ያልኩሽ ነው እንደምትዩ እኮ አስተውሻ አላስተውስ ረማን ጊልዶ አልተቻለም በእናት ያባብዱ ያባብዱ ዘፈኖች እየወጣ ነው ጊልዶና ወክሷ ጊልዶ ያ ራስተው ላገባ ነው ሚሎን ዘፈን ይዘፈነው ነው እንትዩ አይ አላውቁት አይ ማን አንቺ ብዙ ዘፋኛ አታቂማል እሺ አስቴርን ሳታቃት አንቺ ሁሌ ማታረጀው እዚ ጫጫው ምናን ያለሽ ምዘፍነው እንትን ለአዲስ አበባ ጊዜ ምናን ሁሌ ሚሊኒየም አዳራሽ ምዘፍነው ነው አምጥለው አውቅሻታ አላውቁት እሺ ቴዲስ ያ ቴዲ አፍሮ ላምባዲና ሚሎን ይዘፈነው ነው እንትዩ አውቁት ባን ጋብዛለሁ ያልከኝ ምሳ ጋብዘኝ በእና አርቦኛል የምን ምሳ ያ ቅድም ጋብዛለሁ ያልከኝ ነው ጠዋት ያልኩሽ ነው እንደምትዩ እኮ አስተውሻ አላስተውስ ሳሚ አቤት አንተ ሳሚ አቤት ጆሮ አይሰማ ማሰባችን ስንቴ ነው የጠራው ቀን ሙሉ ላንተ መውቶት አለብኝ ስንቴ ነው የጠራው አሰማም እኮ አቤት ይያልኩ ነው አልሰማኝ ይምጠራ አቤት ንትለኝ ሰን እንዴት መጣ ነው ንጋ አታቅሎች ልጅ ዘይነ አታቅሎች ልጅ ሂዲዮንም ተጠው አንታል ከፊቴ ዞር በል ከመጀመሪያው ሙሐምታሪን ብለኛ አላመጣለሽም ከዱ ምን አይጣጣ ነው ከማን ጋር ነው የምትወረው እንግዲህ ያለዛ እንግዲህ ከሰው ጋር ነው የምትወረው ምንድነው ብቻ የሚያጉነፍንፈ ነገር አ ምንድነው ተናገር ፊት ለፊት ምንድነው የምትኩነፍ አረ ምንም ይው ውሃውስ ምንድነው በሃይላንድ ነው የምጠጣው ከጥለት ይላል በብርጭቆ እንታል ውጪ ሰው ነው ያለ ሃይላንድ የምጠጣው ውጪ ሰው ቤት ሰውንም በሃይላንድ ውጣል እና ከመጀመሪያው በብርጭቆ አንተኛ ምን ይመረውኛል ለብራ እረ ይሄ ምኑ አጋሰስ ነው ልትሉት ይችላልናችሁ ግን ከዛ በፊት ምን እንደተፈጠረ ልንገራችሁ አመዳም መኪኔ ላሳጥብ ይልኩኝ ነበር አንዴ ማስተር ማስተር ከዛ ማስተር ማገኘውት እርሶ ሰውዬ እስካሁን ተቆንዶ እየሰሩ ነው እንዴ እንዴት ነው ማስተር ይድሩ ግርማ ሞገሳቸው እስካሁን አለ ሰላም አልኳቸው እንዴት ነው የድሩ አቋም ላይ ነህ አሉ አው በዬ ፍሮንት አፐርቸር ቴክስ ሞከር ስሩ የተቀደደ በኃይለኛ የእፍረት ስሜት ወደ መኪና እየሮጥኩኝ ገባሁ ትንሽ አልቅሼ ነበር አሏሻቸው በዛ ላይ ደግሞ ርቦኝ ነበር ግን ከመኪና ከወጣሁ ማህበረሰቡ በተቀደደው ሱሪ ላይ ሙድ ይዝብኛል አንድ መፍትሄ አገኘሁ ድራይቭ ስሩ በርገርም ፒዛም ስላመረኝ
በርገሪ ዛን አዝስኩኝ። አሁን እሺ የፈለገ ይያክበሰብስኩኝ ይበላ ትፈርዱብኛላችሁ? አይ ደነሽ ደናችሁ በዘቦት ኢትዮጵያ ደና ኢትዮጵያ ትሩ ደግነሽ እዚህ ተቃጠልኩ በእናትሽ እዚህ ቶሮንቶ ካናዳ ኦ በእናትሽ እዚህ ጻዩ አናትሽን እንደ በቃ ወርቶ ወርቶ መላጣ ጀጀላው ታላሰሽ እንዴ ደግ አማን ነው ሁሉም ነገር ኮሮና እንዴት ይዟቸዋል እ እ አይሰማም እሺ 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 እንዴት ነው በእናትሽ እንጀራ እንዴት እንደናፈቀኝ እናንተ ማታ ባሉታላችሁ አ አው በባንክ ልክ ይችላል አው ስንት ነበርሽ አው ልክ ያለው አ እንዴት ነሽ ታዲያ ልጆቼስ ደግናቸው እሺ እሺ በቃ በኋላ አደውልልሻለሁ አሁን ስራ ልገባ ነው እሺ እሺ ቻው ቻው ሳሚልኛ ደግ ሄለን ይፍቅር በይ በይ ናፍቀሽኛል በጣም ናፍቀሽኛል በቃ መገናኘት አለብን በይ በጣም እኮ ነው ናፍቀኝ በር ላይ ነኝ በቃ ከፈችልኝ በር ላይ ነኝ አረ ወንድሜ ሄሎ ሄሎ ወይ ወንድሜ ገደለው አቤት ምን ፈልገህ? ቧንቧ ቆጣሪ ነኝ አባቴ። ደሞ በነጭ መጣጥ አንድ ቧንቧ ነው ያለኝ እኔ ቆጥራለሁ እሺ። አረ በእናትህ ዶክተር ላለው ብዬ እኮ ነው። ተሳስቂ። ክፈትልኝ በእናትህ። ሽማይጠቅመሽማዘኔ እንደምን ተሳነሽ ማለነት በኔ አንቺ ቢደርስብሽ የደረሰው በኔ ምን ይሰማሽ ነበር ብትሆኚ እንደኔ አላሳዝንሽም ወይኔ ካት ካት ወያዝ ያዝ ያዝ ለኛል ያክሳውን ይሄ ማስተውቂያ ነው ሰጣጭ ወደለ ቀና ቀና ገጭ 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 ይያለሽ አንቺ ደግሞ ወደዛ ፈገግ ይያልሽ ማን ይያየሽ ቀና ይያረጋችሁ ማን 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 የማን ድምጽ ነው እሺ ብቻ እንደነገርኳችሁ አክሽን run it Listen that. What the what those? What are you talking about? Why you make me crazy, Lord? Get out. Get out.